እኛ ጋር ያለው ሃይላንድ በመሆኑና ደጋማ በመሆኑ የመሬት ውጥረት በስፋት አለን የሰው ብዛት አለ ከዚህ ጋር የተመጣጠነ መኖ ባለመኖሩ ከአፍሪካ ራይዚንግ እየሰራ እንገኛለን ዋንኛው ችግራችን ጥራት ያለው የመኖ አቅርቦትና ዘር ችግር ነው ያለው አፍሪካ ራይዚንግ የተለያዩ የሳር ዝርያዎችን ከባለድርሻ አካላት ጋር በመሆን በመወከር እንዲሁም የመኖ አማራጭ ሊሆኑ የሚችሉ የሳር ዝርያዎችን ወደ አርሶ አደሩ የማስተዋወቅ ስራና የማስገባት ስራ እየሰራ እንገኛለን ከነዚህም ውስጥ ደሾ ግራስ ኤሌፋንት ግራስ የፓኒከም የሚባሉ የፓኒከም ዝርያዎችና ሌሎች የተለያዩ የሳር ዝርያዎችንም በመሞከር የተሻለ ባዮማስ ሊሰጡ የሚችሉትን ከአርሶ አደሮችና ከባለድርሻ አካላት ጋር በመለየት እየሰራ እንገኛለን። በትንሽ መሬት ላይ የተሻለ ባዮማስ የሚሰጡ የተሻለ ጥራት ያለው የምግብ ይዘት ያላቸው መኖ ዝርያዎችንም ለአርሶ አደሩ እያስተዋወቅ እና እያስፋፋን እንገኛለን። እነዚህን የተሻሻሉ የመኖ ዝርያዎች የተጠቀሙ አርሶ አደሮችም የተሻለ የእንስሳት ተዋጽኦዎችን ማግኘት እንደቻሉና አርሶ አደሮች በቂ የሆነ ልክ እንደ ምግብ ሰብል በቂ የሆነ መሬት ለነዚህ የተሻሻሉ የመኖ ዝርያዎች እየመደበ እየተጠቀመ ይገኛል። ያውት ደሾ ግራስ ማለት አፍሪካናይዝ ተሆነና ሶማያታ ተሐብርና መጀመሪያ ሐሙሽተ በሐሙሽተ ሙከራ ገረ አርባዓተ ዓመት ገራላ እስከ ሐሙሽተ ጽምዲ አርባዓተ ጽምዲ በጽሐለ ቅድሚ ደሾ ግራስ متخالي تاع لاغط من حصوكاس فكره مريت ما يحوص قلقل لا وصل نيريو انت مريت حص اوط نيريو خازكن مكل خاصه هنا كن بطعم او يدرات له دش اكراس مقلاوي مرت صباي وسخ سعر زكن حامر ثلاث شرشرت بوتا سلتد بحر قلا حشنغ محياو توهل كن خنول سوخ الاتات ريو مو كن فكره مريت خالا خالا يصير هنا كن انا 50 شقر شيط ايه كم متر بوعر مالتي 24000 رخبيه سعر زي صبغ على سعر هنا من قصر عنتو بنصحوني انا كنت سسخلت حرسوت تطقم لبل هبلخو برغو بخرمت واني هويوم اموسني ابغزا ايو كل صدق لهم رجينج سطاون يكبت دنيشاون تكيه انم اكاكا انكابي ادرجه تتقمي الله ياو كبتنم بتام وفروال وتتم امروال ካውታት ኦንካን ቅቤ ድሮ ተጨምሯል የካፕት ድንሽቻ በጀል ዘራው የፍሬ አፈር ድሮ ከሌላ አገር ነው የሚመጣ በዚህ ዘር እዝጋበር በቃ ዝም ሰጠም አክለን እንዘራለ ከነራ ካኔቲ አኩሞቤ ከሙ አፍሪካ ራይዚንግ ኢን ዱፌ ብልኛ ተበይለ ደሎኒ ቲቪ ሃል ረትኛ ቺፍተንለ ሆሌንጂ ኑክኒ ሌንጂ ከነራት ኮኑክኒ waan kana bu'aa qabeessummaa isaa arginee hin fudhanne fakkeennafi anamma ziraan afgaayyoo ka walitti facaase waggaa lamaa sadi ga'e akkasuma mukallee kan horiin nyaatu dhaabee jira sanillee hin arguun dandeettanii sanillee akkasuma walitti jechuu barbaadneetti. Nyaachisuuf ammoo waan kana qusachuuf haala irratti nyaatullee kun akkuma argitan kana bootaa nuu qopheessanii nuu dalaganii horiin kennallee akka irratti nyaatamu kun qabatamaan waan laallu. ካራይዚንጋ አሁን በሰፊ እየሰራ ነው ያለ ሳሰብ ለውጥ የመምጣት ስራ እየሰራ ነው ያለ ያቅም ግንባታ ስራ ሰርተን ገበሬዎቹም ከገበሬ ወደ ገበሬ የደሾ ግራስ ልውውጥ ያልፋልፋ ልውውጥ የኦትቤች ልውውጥ እያረግን ገበሬዎቹ ተጠቃሚ ለማድረግ ነው እየሰራን የምንገኘው በአምስት ቀበሌዎች እስካሁን 520 ተጠቃሚዎች አሉን እነ ተጠቃሚዎች በአፍሪካ ራይዚንግና በግብርና ቢሮ ትሬኒንግ እየወሰዱ ጥሩ ስራዎች እየሰሩ ነው የሚገኙ ምርምር ፕሮጀክት እንደመሆኑ መጠን ያው በርካታ ምርምሮችን አውጥቶ ስኬሊንግ አፕ አድርጎ ገበሬዎች ጋር ተደራሽ በማድረግ የተለያዩ ፊልዶችን በማዘጋጀት በርካታ ስራዎች ሲሰራ ከርመዋል። ትልቁ ነገር ምንድነው? እነሱ ጀምረዋል ያን ነገር ማስቀጠል እንዴት እንቻላለን የሚለውን ነገር ማሳየት ነው። ትልቁ ነገር ኤፊሲዎቻችን ላይ ዘር ማባዛት እንቻላለን የሚለውን ነገር ወስደናል። ላለፉት 3 አመታት ሰርተናል። ከዚህ በፊት ምናልባት እንስሳት ሀብት ላይ ያለው አጠቃላይ ኤፊሲው መሬት በጣም አናሳ 200 300 ካሬ ሜትር የማይበልጥ ነበር። ላለፉት 3 አመታት ደግሞ ቢያንስ 1/3 የሆነ አጠቃላይ ካለው የኤፍሲ መሬት መጠቀም ይችላል እንደ ጽፈት ፊት ማለት ነው። ይሄ ትልቅ እድገት ነው።